Hello people, de nachu. So zare no flightachin wede Arba Minch. Kedami tawat lai ne yalle no. Wede bitekristiyan yeren no, betwat tasalmen. Keza andan srawochin certain office flight to imeslenyal. 9 saat no. 9 saat flight no. So ska 7 saat minam dres. Offices betam buzu besrat yallu be negoroch allu. Nesun asaklen. Now I'm in here, so vlog room, you know, obviously. So vlog with a general model, it's never thought. So tonight, መጀመር አፕላላችን የነበረው ባህር ዳር መሄድ ነበር ሶ ባህር ዳር ላይክ ሊትራሊ ቲኬት ከቆረጠን በኋላ ነው ደውለው መንገድ ተጋግቷል እንዳትመጡ ተባለ ሶ እሱን ትሪፕ ወደ 40 ምንጭ መቀየር ነበርብን ወደ 40 ምንጭ ለመቀየር በአፕሊኬሽን ሪኩዌስት ያደረኩኝ እሱን ፔንዲንግ ላይ አርገን 40 ምንጭ እንደዋወል ደሞ አይል ሪዞርት ብዙ ነው ያለው ኮኔክት ላታገኝ ይችላልላችሁ አለን ከማናጀሩ ጋር ያወራሁ ማታ አንድ ሰዓት አካባቢ ሆነ ኢን ዳ ሚን ታይም ደሞ ሌሎቹ ሰዎች ወንጭ ቼክ ያደረጉ ነበር ወንጭም ደሞ እንደዚህ ቼክ ሲደረግ የመንገድ ያንዳንድ ናርሞዝ ያለው ሁኔታ አላማረንም ላይክ ስትሪም ለማድረግ የሚያመች አይነት ኢንቫይሮንመንት አላገኘንምና ኦልሞስት ሰንሳታ ከብለ ነው አንድ ሰዓት ሁለት ሰዓት ከምናምን አካባቢ በቃ 40 ምንጭም ይቀር ብለን የ40 ምንጭንም ካንስል አደረግነው የባህር ዳሩንም ካንስል አደረግን ከዚያ ወንጭ እንሄዳለን በቃ የባሰ እሱ ይሻላል እዚሁ ከመቅረት ብለን መጨረሻ ላይ የ አርባ ምንጩ ማናጀር ደውለልኝ ሃይሬድ ሪዞርት ደውሎ አንድ እንትን አዳራሽን አዘጋጅላችኋለን የተሻለ ስቴብል ኮንዲሽን ሰጣችኋለን ግንኛ ጋር ማድረግ አለባችኋለን ቶኬ እናንተ ጋር ነው እናደርዋል ነው ማታ 3 ሰዓት ከመናምን ላይ ነው ቲኬት እንደ አዲስ ሌላ ቲኬት ፐርቼዝ ያደረግነው ወደ 40 ምንጭ ሰው ዛሬ 9 ሰዓት ላይ 40 ምንጭ ፍላይት ይኖራል ከዛ በፊት ብዙ ቴስት እናረጋቸው ነገሮች ይኖራሉ ከዚህ ከመውጣታችን በፊት ማለት 7 ሰዓት ከመናምን አካባቢ ኤርፖርት ወደ ኤርፖርት ጉዞ መጀመር መቻል አለብን አርባ ምንጭ ሄድና ኦልሞስት አሁን ተኩል የሆነ ነው ሰምሳፈራለን ሆቴል ትደርሳላችሁ ያለው ሃይሌ ሪዞርት 11 ሰዓት ላይ ነው ኦሪጅናል ፕላዳችን ይሄን ነበር ማርዳር ምየር ነበር አንፎርቹኔትሊ ትናንትና ማታ ነው ትኬት የቆረጠውና አይ ሆፕ ኔትወርክ ኤቭሪቲንግ ኢትስታክል ይሆናል 11 ሰዓት ላይ እዛ ደርሰን እስከ 1 ሰዓት ድረስ ኢታፕ አርገን ኤቭሪቲንግ መጨረስ አለብን ለማታ ሬዲ ለሞ ወበና 15 ደቂቃ ፍላይቱ 15 ደቂቃ ዲሌ ያረጋል ተባለ ከዛ አርፍ ደውን እንመጣና በእኛ 15 ደቂቃ ምን ያህል ቫሊው እንዳለው አብስታይም ይረዱ ማይችሉ በ15 ደቂቃ ኢቭን ከተሳካላችሁ አሪፍ ነው ያን ሳከምናም ፍላይት ነው ኤንድ አሁን ኦልሞስት 10 ጉዳይ ላይ 10 ሰዓት ይሆነ ነው እዛ ራሱ 12 ሰዓት ነው ገባ የምችለው ሆቴል ማለት 12 ሰዓት ነው እንደው ቦት እና ላይክ ላንደር ሱላ እንችላለን ስታፕ ለማድረግ ሰና ሁሉ ነገር አረንጓዴ ነው ካሁን ሙዚ ያየ ነው ከተማው በጣም የሚያምር ነው አልተራጠረም ነገ የሆነ ሰዓት አግኝተን ብንወጣ በጣም ደስ ይለኛል የሆነ ታይም አግኝተን አሪፍ የሚባሉትን ቦታዎች ለማየት ሞክራለን ነገ ሶ አሁን ሰዓቱ 11 ሰዓት ከ5 ነው አላቅም ምን ያህል ደቂቃ እንደሚፈጅብን ሪዞርት ለመግባት አዳራሽ ሬዲ ነው ብለውኛል ስትሪም የምናደርግበት ቦታ ሬዲ ነው ሶ እንደገባን ሌላ ምንም ነገር የለም ሩማችን እንደዋለ ከዛ በኋላ ሴት አፕ ነው ቶሎ የምንሰራው ማለት ነው ኤቭሪቲንግ ቀድሞ መዘጋጀት ነው ማለት ስላለበት ሆፕፉሊ ኮኔክሽኑ ጥሩ ይሆናል ጸሎት አድርጉ
አይ ቲንክ አይ ሪዞልት እየደረሰ ነው አርባምንጭ ማታ የሚጀምረው ነው ዘይት ይችላልከ ማቪኒም የሚጀምረው ነው ሶ ምንም እናቀው ነገር የለም ኢቭን ከተማውን ከዚህ በፊት በቲቪ ራሱ ያንዴ ነው አይቼው ማቀው ሶ አሪፉ ነገር ከፕሌን እንደወረድን ዳይሬክትሊ ከማናጀሩ ጋር ያወራ ስለነበረ የነሱ ፓስ አለና every flight like የራሳቸው passengers ከፓስ ልቆ ነው እሱ ጥና ትራንዛክሽን ይገኝ ሶ ለዛ ነው በኮንፊደንስ ወደ ሃይ ሪዞልት ይሄድ ያለው በነሱ ፓስ ሌነ ዩቲዩብ ላይ ቃል ኦኬ ማለት አቤ ለናራክስ አቤ ዮናስ ይባላል ታነ ማትራስንት ነው አ ማትራስንት ነው አራት በር ላይ አፓረንት ነው we got like the best view ማለት ነው the best in ball of junior again of us anirim ezila sara mesara bro 90 qay yicharis saychar sara 94.6 megabits per second upload what's download upload no download upload 96 so gari fa i mean so yalle per gari fa okay ziga slaps binna Are you guys ready? Nice. ምንም የደበቆች ነው ሁሉንም ነገር እየሰጣችሁ do it ምንም ኮምፒውተር እናረጋግጥ ነው ያለው እኛ ሀገር ማርኬቱ ከምታስቡት በላይ ያለ ነገር በሚሽት መሳተፍሽ ነገር አይደረስ ቻው አዲዮስ አማን ይፍያሮ ሚገርም ነበር እንደዚህ ወብናር ሰርቶ አይታወቅ እንደዚህ ወብናር ሰርቶ አይታወቅም ያውም ኤዱኬሽናል ወብናር በርግጠኝነት ከ250 ሰው ላይ ኦንላይን እንደነበረ እርግጠኛ ነኝ የሚገርም ኢንተራክሽን ነበር የነበረው ሆነ ብዬ ነው የተኛው ኦዲየንስ ነው ተኝታችኋል ስላችሁ ነበር they were very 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 active still out to 150 ሰው still out ኮመንት ራሱ እያወሩ ነው እዚህ ላይ ማለት ነው it was really amazing አሳካ ነው ላይክ ወለ crazy ነው ስለሐሳብ ነበር አሳካ ነው እንዴ ስንት ነው አምስት ጉዳይ ለስድስት አዎ ነገ ሰው ነው እንብላ እንጠጣም ነው አሁን ትንሽ ተሰደሙ ረፍትና ረጅም ሰዓት ራቱ መጥቶ ቀስቀዞ ላይቭ ሲጀምር ለመጣ ሁለት ሰዓት ተኩል ሙሉ ቀስቀዞ ነበር እንደምታዩት ሆቴሉ ጭር ብሏል እኛ ብቻ ነን ያለ ነው ሬስቶራንትም ላይ ሎቢም ላይ ማንም ሰው የለም chicken nugget but dinnich nugget tesertu no i don't know let taste it yemiyarek ayfu shi andet no dali salam no andet ne kul salam selezi zari ihin chakaw raiten keza boat trip argen betam awi so nda semachut no ezi ust ngebale mejemriya etunu na yallen haykochun nimelketallen chakam alle keza አው ያ ሰው መጀመሪያ እዚህ ነው መንገባው ጫካውን መለከታለን ከዛ ጫሞ ሃይቅ ያኛው ነው ይሄኛው ሻላ ጫላ አባ ያኛው ነው ያኛው ጫሞ ሃይቅ ነው ሰው ጫሞ ሃይቅ ላይ በጀልባ ነይርና አዞችን መለከታለን ማለት ነው ሰዓት ይለንም ተ
ሰው ይሄ በዚህ በኩል ነጭ ሳር ነው በዚህ በኩል ደግሞ አርባዎቹ ምንጮች አሉበት ነው ምንጭ ነው ሄደጣ ነው ሰው የምታዩት ሁለት መዋኛ ገንዳ ነው ይሄኛው የህፃናት ስንት ነው ርቀቱ ርቀቱ ሜትር ከ60 ነው ይሄኛው ሜትር ከ60 ላይ እየጨመረ ይሄዳል ከዛው ላይ ደግሞ እየጨመረ ይሄዳል ግን ላይክ ውሃው በጣም ንጹህ ከመሆኑ የተነሳ እንዲህ ሲታይ ጉልበት ጋር አሱም ይደርስ አይመስልም እና the most interesting part እዚህ ጋር ያሉት ትናንሽ አሳዎች ለክ ለመዋኘት ስትገቡ ዴድ ቦዲ ከግር ላይና ከሰውነታችን ላይ ይመገባሉ ሶ ቤዚክሊ ማሳጅ እንደደረጋለ ማለት ነው ኖ በቃ ግሬ ከታርክ እሺ ዋ እት በስማ መኪና ያስጠላል ከጫካውስ ገብተነተናል አሁን ይቀርረን በጀልባ መሄድ ነው ሶ ከሰዓት በጀልባ እንሄዳለን ከጀልባ ስንመለስ ሆቴል እንመለሳለን ከዛ የተወሰነ አርፈን ለማታ ዌብናር ደግሞ እንዘጋጃለን አርባ ምንጭ በጣም ደስ የሚለው ሰው በአንጻሩ የሰው ግርግር የበዛበት አይነት ከተማ አይደለም ላይክ እንደ ናዝሬት ማለት ብዙ ሰው አይታይም ብዙ ሰው የለም አይደለም መንገድ ላይ የሆነ ሰው ግርግር የለም ቢዚ አይደለም ደስ ይላል አዎ ሰንፈስ ያለ ከተማ ሶ ደውሎልናል ሹፌራችን ወደ ሃይቁን እንሄድ ነው አዞ ለማየት ቶሎ ጨርስ ፕሊዝ እስከዛ ይሄን ነገር አሳያችሁ ሉክ ከዚህ ያለው ቪው ይሄ ነው ቀድም የነበረው እዛ ጫካ ስር ነበር መሬት ላይ ወርደን የነበረው አሁን የምንሄደው እዛ ጋው ለምታዩት ሃይቅ ነው ጫሞ ሃይቅ ይባላል ያኛው እሁድ ቀን ነው ያለነው ቡሄ ነገ ነው ችቦ ይበራል ሃይ ሪዞርት ችቦ ካለ ከነሱ ጋር አብረና አብራለን ያ ይደው ነው ሃላ So this is Chamo hike. Like chamo la tayo mi hike ul. My god, what are you doing? አዙሽ ናቸው ማይ ጋድ በጣም ትልቅ ነው በጣም ትልቅ ነው ግን አፓራንትሊ ጮክ ብለ ማውራት አንችልም ደምብረው ወደ ውሃው ውስጥ እንዳይገቡ ግን ያምራል ለማውራት ሲመጣ ያምራል በጣም ይሁን የሚገርም አይነት ፍጡር ነው በእውነት አም ሪሊ ግላድ በአካል በማይቴ ናይስ ቱ ሚት ዩ ብራዘር እና በጣም ይገርም ነው ማይ ጋድ በጣም ደስ ብሎኛል እዚህ መምጣታችን አክቹሊ ሶ አሁን ወደ ሆቴል ነው የምንመለሰው ዛሬ ቦይ ነው ቺቦ ሚበራ ከሆነ አይ ሪዞርት ሚያበሩ ከሆነ ሜቢ ካልሆነ ደግሞ የሆነ አሪፍ ቤተክርስቲያን አይተናል እዛው አካባቢ መድኃኒዓለም መሰለኝ እዛ እንዳለ መቆየት ነበር እንፈልገው በእውነት በጣም ነው የሚያምረው ወይዘሮ ደግሞ አሁን ላይ ደስ ይላል እዚህ ሰዓት ላይ ያለው በጣም ደስ የሚለው ያ ወደ ሆቴል ነው ነው ፋይን
ሰው ቀኑ ቶሎ ነው የሚመሸው። እዚህ ጫካ ውስጥ ገባን። ረጅም ሰዓት ሃይቁ ላይ አሳለፍን። አሁን ለራስን የተቀመጥነው ሰዓቱ ኦልሞስት በስማም ሰዓቱ ይሄድ ነው። በቶሎ ራት በልተን ቺቦዛ ጋር ደመራ አለ እሱን እናበራና ወደ ሩማችን እንገባለን። እስካሁን በጣም የሚገርም ዋይልድ የነበረ ኤክስፒሪየንስ ነው፣ ግን ያደክማል። ኢቭን በሃይክ ያደረግነው ራሱ ይዋዛ አይደለም ታውቃለህ፣ ረጅም መንገድ ነው። ሙባረክ አሊ። እኔ መጠየቅ ብፈልገው እንትን ነው ቴንክ ቨሪ ማች ሁላችሁም በጣም አድርጌ ልሞዳችሁ በጣም ነው የማከብራችሁ። ከዚህ ቻናል አትንቱ ያሉትን ሪሶርሶች በሙሉ እዚሁ ጋር እናሳውቃችኋለን። እያላችሁበት መልካም ጊዜ። አይሆፕ እቺ በዚች ለቀን የወሰዳችሁት ነገር በዚህ በኋላ ለምትሰሯቸው ብዙ ነገሮች የመጀመሪያ መንደርደሪያ እንደሚሆን አልጠራጠርም። በምችለው በማውቀው ነገር በሙሉ አግዛችሁ ሁል ጊዜም ከእናንተ ጎን አለሁኝ። የማውቀውን ነገር ሼር ለማድረግ ሳልሰስትና መስጠት ነው የሄድ ነኝ። ባገኛችሁት ነገር ክርስቲያኖች እንደሆናችሁ ተስፋ አደርጋለሁ። መልካም ለራሳችሁ አፕላይ የምታደርጉት ከሆነ መልካም ስራ፣ እንዲሁም ደግሞ ለክላይንት የምትሰሩት ከሆነ አይ ሆፕ ብዙ ክላይንቶችን አግኝታችሁ ፕሮፊታብል የሆነ ኤጀንሲ ላዎች እንደምታደርጉ። እነዚህ በሁለት ቀን ያየራቸው ነገሮች በሙሉ ኢፌክቲቭሊ አፕላይ ማድረግ የምትችሉ ከሆነ 100% ጋራንቲ ናችሁ። ኤኒ ፕሮብለም የሚገጥማችሁ ከሆነ ኮሚኒቲ ላይ ለታችሁ ድሮፕ አድርጉት። በድጋሚ መልካም ጊዜ፣ እንወዳችኋለሁ። ሰላም ሹ። Good morning my people. ዛሬ ሚያምር ፀሐያማ ቀን ነው። በአርባምንጭ ሶስተኛ ቀን አርባምንጭ ላይ ጣም የሚያምሩ ከዚህ ሲታይ my god. So ፕላኑ የነበረው ዛሬ ወደ ዶርዜ መሄድ ነበር። Unfortunately በጣም ብዙ ምንሰራው ስራ አለብን እዚህ ዋይል ሪዞርት አርባምንጭ ውስጥና መሄድ አልቻለን። ፍላይታችን 11 ሰዓት ነው። 9 ሰዓት ከዚህ ከሆቴሉ ተነስተን ስለምንሄድ ከዛም ቀርተናል። ሌላው ደግሞ የትናንቱ ፕላን ሐላላ ኬላ ደርሶ መመለስ ነበር። ሐላላ ኬላም ስራ አልጀመርንም፣ ዛሬ ነው የምንጀምረው አሉ። በ19 ኦገስት 19 እኛ ደግሞ ዛሬ ደርሰን መምጣት አንችልም። ከ40 ምንጭ የተወሰነ ይርቃል። ቢያንስ በትራንስፖርት በመንቀሳቀስ ብቻ 4 ሰዓት ሊፈጅብን ስለሚችል ሪስኩ ላለመውሰድ ብለን ዛሬ ቀረን ማለት ነው። ሶ 40 ምንጭ ስታክ አድርገናል። ሄሊ ሪዞርት ነው ያለ ነው። ብዙ የምንሰራው ኮንቴንት አለ፣ ብዙ መላክ ያለብን ነገሮች አሉ። ስቲል የሆቴል ኦፕሬሽን ማናጀር በጣም ተግባብተናል እና ትናንት አረባካችሁ እናንተ የከፈላችሁበትን ተጠቀሙት እያለ ነበረ። ምንም ከሩም ሰርቪስ ከማደር እና ከኔትወርክ ውጭ ምንም የሚጠቀምነው ነገር እስካሁን ድረስ የለም። ሰዓት ካለን ስቲማቸው እናየዋለን፣ ሳውናው እናየዋለን፣ መዋኛ ገንዳውን ማየት እንችላለን። ግን አይ ዶንት ቲንክ ሰዓት ይኖረናል ብዬ አላስብም። ኤኒዌይ አብረን እንውላለን ዛሬ። አሁን ሎንግ ፎርም ቪዲዮ ለመስራት ካሜራ ተጠብዶብኝ ነው ያለሁት። ቼክ አውት ታይማችን አልፏል። ኦልሞስት 5:30 አካባቢ የሆነ ነው። እቃ ምንም ፓክ ያደረግነው ነገር የለም። ያው ሃይሊ ሪዞርት ስለሚወዱን ቀስ ብለን እንመጣው ብዬ አስባለሁ። ከዚህ በኋላ መስራት ያለብኝ ፕሮባብሊ አንድ ሁለት ኮንቴንት ሊኖር ይችላል። እዚህ ቤት አንዱንም የሩም ሰርቪስ አገልግሎት አልጠቀምነውም። ጀስት አደርን ወጣን አይነት ነገር ብቻ ነው የሆነ ያለው። ቪዲዮ ሪከርድ ላድርግ። ከዛ በኋላ 9 ሰዓት ላይ ወደ ኤርፖርት መሄድ እንጀምራለን። ከዛ ፊት ደግሞ ምግብ አለ። ሲዩ በኋላ ከመጣ ምሳ ጋብዛለሁ ብዬ ነበር። መልሰልኛለሁ እግዚአብሔር። በጣም እከታተላለሁ ፐርሰናሊ። በጣም ደግሞ ሼር የምታደርጋቸው ነገሮች እኔም ፐርሰናሊ ጠቅሞኛል እና በጣም ፕሮሚሴን ነው የጠበኩት። አይ ነው ቃል ጠብቃ በጣም ማናመሰግ ዊር ጎይንግ አውት ከሁለት ቀን አዳር በኋላ
የምር እንትን ይላል የሆነ በቃ ካርባምጭ ነው ታ ካርባምጭ ብቻ ሳይሆን ካይነጅ ትሩት ነው ታውና የሆነ ከተተኝ ፊሊንግ አለ በቃ አረፍቼም ሊሆን ይችላል ገረግር ይያለኛለው አይ ዶንት ኖ ግን ሆስፒታሊቲያቸው በጣም ነበር ደስ የሚለው በጣም በጣም ከሚገባው በላይ ደስ ይለኛል ማለት እኛ እንደውም እንጆይ አላደረግነው just አደርን እንጂ ሌላ ምንም አላደረግንም ግን ሻወር ብቻ አይጠቀምነው ከዛ በላይ ምን ተቀበለው ከዚህ በላይ እንደሚንከባከው አልተራጠረም ግን it was a mega mega experience ይመጃቸው ቦለት ሰው አጠቃላይ የነበረን የሶስት ቀን የአርባ ምንጭ ቆይታ ይሄን ይመስላል አይ ሆፕ ኢንጆይ እንዳደረጋችሁት እኔ አርባ ምንጭን በጣም ይወደድኩት ፍላይቱ አንድ ሰዓት ተኩል አካባቢ ይቀራዋል ቀድሞ ነው ያደረሰው የተወሰነ ቆይተን ወደ አዲስ አበባ እንመለሳለን ማለት ነው ባይ